ስሜ ሳራ ሙልጌታ ነው። የቦርን ሊሚትለስ አምስተኛው ባች ነኝ። ወደ ቦርን ሊሚትለስ የመጣሁት አንዳንድ በሌላ ስልጠራ ማውቃቸው ጓደኞቼ ነግረውኝ ነበረ ስለዚህ ክላስ እንዴት ቆንጆ እንደሆነ እና የሰኞ ሰኞ ሴሚናሩን መጣሁኝ። ከዛ እንዳጋጣሚ ሆኖ ደግሞ ስራ ቦታዬ ላይ አሼን የማግኘት አጋጣሚ ተፈጠረ እና አንዳንድ ጥያቄዎች ጠየቅኩት እና ማወቅ የምፈልጋቸው አንዳንድ ጥያቄዎች ነበሩ ጠየቅኩት እና የሚገርመው ነገር መልስ አይደለም የሰጠኝ አሼ፣ እንዳስብ አደረገኝ። የበለጠ አውቃለሁም ብዬ የሚያሰብኩትን ነገር ነው የጠየቅኩት። እንደገና ማወቅ የምፈልጋቸውን ነገሮች አንድ ሁለት ጥያቄዎች ጠየቅኩት እና ብዙ ጊዜ ሰጥቶ አውርቶኛል በተጣበበ ጊዜው። ከዛ በተጨማሪ ደግሞ የበለጠ እንዳስብ አደረገኝ እና በቃ ይሄንን ክላስ ጆይን ማድረግ አለብኝ አልኩኝ እና አራተኛው ባች እየተጀመረ ነበረ። ሶ በቃ ይሄንን ክላስ ጆይን ማድረግ አለብኝ አልኩኝ እና ሶ እንደ አጋጣሚ ሆኖ ከአገር ውጭ ስለነበርኩኝ አራተኛው ክላስ አመለጠኝ። ግን ስቲል እዛ ራሱ ሆኜ ሁለት ክላስ እንኳን ሚስ አድርጌ መግባት ፈለግኩኝ። ግን ደግሞ ሁለት ክላስ ሚስ አድርጎ መግባቱ ላንቺ ዲስአድቫንቴጅ ነው አሉኝ እና በቃ አምስተኛው ክላስ እስኪጀምር ድረስ በጉጉት ነበር እየጠበኩት ነበር። ኦልሬዲ እነዛ ጥያቄ በጥያቄ የመለሰልኝ ነገር ጭንቅላቴ ውስጥ የሆነ የፈጠረው ነገር ነበር ማለት ነው። ከዛ አምስተኛ ባች ጆይን አደረግኩ ማለት ነው። ክላሱ በጣም ደስ ይላል። እያንዳንዱ ክላስ ምንም ሲያረኩት ክላስ የለም። እያንዳንዱን ክላስ ጆሮዬን አይኔን ሳይሆን ጭንቅላቴን ከፍቼ ነበር ስሰማው የነበረው። አንዳንዴ መጠየቅ ስፈልግ ወይ ሳስብ ኦር መናገር የምፈልገው ነገር ሲኖር አንዳንዴ እጄን ሳላስበው አውጥቼ ራሴ እንደዚህ ያገኘዋለሁ። ቱ ዘ ፖይንት በቃ እንደዛ እዛ ድረስ ደረጃ ድረስ ነበር የምከታተለው እና በጣም ቆንጆ ክላስ ነበረ። አሼ የሚያስተምርበት መንገድ ራሱ ማለት አውቀዋለሁ ብዬ የማስበውን ነገር እሱ ኤክስፕሌን ሲያደርግ ኦኬ፣ ለካ በዚህም በኩል ሌላ እይታ አለው፣ ለካ ይሄ ማለት ደግሞ ይሄ ነው፣ እኔ የተረዳሁበት መንገድ ይሄ ነው፣ ይሄ ነገር ደግሞ ማለት ይሄ ነው እንድል አድርጎኛል። ክላሱ በጣም ቆንጆ ነበረ። አጠረ በጣም የአንድ ነገር የሚያጥረው ቆንጆ ነገር ሲሆን አይደል በጣም የሚያጥርብን። አጥሮብኛል ክላሱ። ሞር ደግሞ ክላሱ ሲያልቅ በቂ ነው ሳይሆን ያልኩት የነበሩኝን ጥያቄ መልሼ ለካ ማወቅ አያልቅም እና ሞር ደግሞ እንዳውቅ ነው የፈለግኩት። ቀሎኝ ግን ደግሞ በቃ ሞር ማወቅ ኮንፊውዥን ሳይሆን በቃ ማወቅ እና ማወቁ ደግሞ ደስ ብሎኝ እንዳውቅ በጣም ኢንትረስትድ ሆኜ ነገሮችን እንዳውቅ አድርጎኛል። ወደዚህ ስልጠና የሚመጡት ሰዎች ምን ይጠብቃሉ? እኔ አሁን ከዚህ በፊትም እንደዚህ አይነት ክላሶች ኦንላይን ወስጃለሁ። እዚህም ያሉ ክላሶችን ኢቨንቶችን አቴንድ ማድረግ ኢንትረስቱ ስለነበረኝ ብዙ እንደዚህ አይነት ክላሶችን ወስጃለሁ። ግን አንድ ከዚህ ክላስ ማለት ነው በጣም የተረዳሁት ነገር ምንድን ነው፣ የትኛውም ስታተስ ላይ የትኛውም የኑሮ ሁኔታ ላይ የትኛውም ስራ እየሰራን ቢሆን ማለት ነው አሁን እኔ ምን እላለሁ ራሴን አይ ኮንሲደር ዋን ኦፍ ደ ላኪ ፒፕል። እዛ ክላስ ውስጥ ቁጭ ብዬ የማውቃቸውን ሰዎች ምናምን አስባለሁ እዚህ ቢኖሩ ይሄን ነገር ቢወስዱ ሁሉም ሰው ይሄንን ቢያውቅ እላለሁ። እና አሁን ስራችን ራሱ የምንሰራው ስራ ሪሊ ስፔሻሊ አይ ዶንት ኖ ትምህርቱን ስፖይል ማድረግ እንዳይሆንብኝ እና በተለይ ይሄ ኮሊንግ ፓሽን ቪዥን የሚሉትን ነገር አሼ ብትንትን አድርጎ ነው ያስረዳል። ለምሳሌ እኔ ስራዎችን እየሰራው ግን ፓሽኔን እየኖርኩ ይመስለኝና ግን ደግሞ ምንድን ነው የሚለው መጨረሻ ጥያቄ ውስጥ ብዙ ጊዜ እሆን ነበር። እና ያንን ጥያቄ ደግሞ ስጠይቅ ብዙ ሰው ማለት ሰው በዛ ደረጃ ምናልባት ላይረዳው ይችላል። እና እዚህ መጥቼ ነው ኦኬ፣ ለካ ጥያቄ ልክ ነው፣ ለካ ሁሉም ሰው ለብር ወይ ለታለንቱ ወይ ለራሱ ደስታ ብቻ ሳይሆን ለሰዎችም ሲኖር ነው ኦር ደግሞ ኮሊንግ ሲኖረው ነው ፉልፊልድ የሆነ ህይወት ሊኖር የሚችለው ለካ እና
ኮሊንጋችንን ስናውቀው ምን ሰራው ነገር ሁሉ ትርጉም ይኖረዋል። ራሳችን ደስተኛ እንሆናለን። ራሳችን ደስተኛ ስንሆን፣ ራሳችን ፉልፊልድ ስንሆን ደግሞ ሌሎችን ፉልፊል ሌሎችን ደስተኛ እናረጋለና ህይወት ማለት አንድ ብቻ አይደለም ያለው፣ ወይ ገንዘብ ወይ ስራ ወይ ቤተሰብ ወይ ሪሌሽንሺፕ፣ እሱ ብቻ አይደለም። በቃ ሆሊስቲክ የሆነ ሙሉ የሆነ ህይወት መኖር ማለት ነው። መኖር ማለት ራሱ እና ራሴን አይ ኮንሲደር ላኪ ከምልበት አንደኛው ይሄኛውን ነገር ማለት ይሄ በፊት ላይ እየመሰለኝ ኦኬ ምን ሆኜ ነው የእኔ ጥያቄ አያልቅም እንዴ? ይሄንንም ፈልጋለሁ፣ ይሄንንም ፈልጋለሁ፣ ይሄንን ማድረግ ፈልጋለሁ። ሶ ከውጭ ምናልባት ሰው ሲያይ በቃ ይሄንን ነው እየኖርሽ ነው፣ ይሄንን እየሰራሽ ነው ሊልሽ ይችላል። ግን ለራሴ ሁሌ ጥያቄ ነበረኝ። ከዛ የምሰራው ስራ ላይ እያንዳንዱ ዋስ ደ ኤንድ የሚለው ነገር ጥያቄ ከበፊት ጀምሮ እጠይቀው ነበር እና በቃ ልክ አይደለም ይሆን እንዲህ ጥያቄ ወይ ራሴች ከጥያቄ መውጣት ስለማልችል ነው ነበርና እዚህ መጥቼ ኦ ልክ ነኝ ለካ፣ በጣም ልክ ነኝ ለካ መጠየቄ which is እንደውም የተለየው ያደርገኛል። ይሄንን ጥያቄ ልክ ነበር አልኩኝ። ምክንያቱም በቃ መጨረሻው ኮሊንግ የሚባለው ነገር ወይ ፓሽን የሚባለው ነገር ለዛ ካልኖርን ብዙ ነገር ትርጉም የለውም እና እዚህ ለሚመጣስ ሁሉም ሰው ቢመጣ ደስ ይለኛል። አሁን እዚህ ያለው ሰው ሁላችንም ሰውን እንወዳለን ማለት የሰው ልጅ ያለው ቫልዩ፣ የሰው ልጅ ያለው ክብር፣ የሰው ልጅ ምን ማለት እንደሆነ፣ የሰው ልጅ መጥፎ ሆኖ የሰው ልጅ ሆነን ሳይሆን ጀስት አይምሯችን ውስጥ ባለው ቶት፣ በተሰራንበት መንገድ፣ በኖርንበት ፓራዳይም ዴቨሎፕ ያደረግነው ነው እንጂ ሁላችንም ከአንድ ዘር የመጣን የተለያዩ ቅርንጫፎች ነን። ስለዚህ ለራሴ እንደማስበው ለሌላውም ሰው ማሰብ ከቻልኩኝ አንድ ነን በቃ ሞር እና ያለን ነገር አንድ ከመሆኑ የተነሳ ሁሉም ሰው ማለት ይሄንን ነገር ቢረዳ ምንም በቃ ችግር አይኖርም፣ ምንም መጠላላት አይኖርም፣ ምንም ማለት ፒስፉል የሆነ ላይፍ ሁሉም ሰው ይኖራል እና ሁሉም ሰው መጥቶ ቢማር ይሄ ከሌ ከሌ ብዬ የምለየው ነገር የለም አንድ ከሆንን። ስለዚህ ሁሉም ሰው መጥቶ ቢወስደው እኔ በጣም ይጠቀማል። ምስጋና ያው አሼ ፐርሰናሊ በጣም ነው የምናመሰግነው። ሳንገደብ እንድንጠይቅ፣ ሳንገደብ እንድናውቅ፣ እንደገና ደግሞ ሁል ጊዜ የሆነ ራሱን አይ ቲንክ ሰኞም ክላስ መጥቻለሁ። እንደገና ከበፊቱም ክላስ አንድ ክላስ የሰማሁት ነገር ነበር እና ሁል ጊዜ ራሱንም አፕዴት የሚያደርግ ሰው ነው አሼ። ራሱን አፕዴት አድርጎ ለእኛም በተለየ መንገድ ነገሮችን ነው የሚነግረን እና በጣም ነው የማመሰግነው። ብዙ ህይወቴን አሁን አይ ፊል ላይተር አይ ዶንት ኖው ሃው ቱ ሴ ኢት አይ ፊል ላይተር ላይክ በቃ ማለት ቅልል በጣም የማለት ስሜት አለኝ እና በጭንቅላቴ ወይ በተገነቡት ነገር አይደለም የምኖረው። አውቃለሁ ቶትስ እንደሆነ ነገሮችን ከባድና ቀላል እንደሚያደርገው እና አያም ሞር ዳን ዳት አያም ሞር ዳን ማይ ቶትስ እና አይፍል በጣም ላይተር አፌል ኢዝ እና ሶ ቴንክ ዩ።